ሰላም ሚሚሻነኝ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ሁለት አይነት ሳምቡሳ እንዴት አድርጌ እንደምሰራ ላሳያችሁ መጥቻለሁ። ለሱ የሚያስፈልጉኝ ግብአቶች እንመሰራቸው አንደኛው የምስር ነው፣ አንደኛው ካቤጅ እና ካሮት አድርጌ ነው መሰራ። ሁሉም የጾም ነው፣ ምንም ስጋ ምናምን የሌለው ነው ማሳያችሁ። ለሱ የሚያስፈልገኝ ግብአቶች የካቤጅ ሳምቡሳውን ለመስራት ካቤጅ፣ ካሮት፣ ሽንኩርት እና ቃሪያ ናቸው። ይሄን ልክ እንደዚህ ሽሪሚሪ እንደሚባለው አድርጌ ነው የከተፍኩት። ሁሉንም ባንድ አይነት አድርጌ ከትፌዋለሁ። ለሱ እንግዲህ ለካቤጁ የሚያስፈልገኝ ያ ነው ማለት ነው። በተጨማሪ እነዚህ ደረቅ ቅመሞቹ ናቸው። ደረቅ ቅመሞቹ ኦሪጋኖ፣ ይሄኛው ቬጂቴብል ስፓይስ ነው። ሁሉም አይነት ቬጂቴብል አንድ ላይ የተፈጨ ነው። አንደኛው ታይም ነው፣ በአማርኛ አላውቀውም ታይም ምን እንደሆነ። ሌላው ደግሞ ኦሪጋኖ ነው፣ ይሄኛው ኦሪጋኖ ነው። ከዛ እነዚህ ደረቅ ቅመሞቹ ናቸው። ደረቅ ቅመሞቹ ለሁለቱም ነው የምጠቀምበት ማለት ነው፣ ለካቤጁ ለምስሩ ነው የምጠቀምበት። የምስሩን ለመስራት ደግሞ ይሄው ቀቅየዋለሁ፣ በደንብ አድርጌ አጥቤ ቀቅዬ ነው ያመጣሁት። ይሄ ባሮ ሽንኩርት ወይም ግሪን ኦኒየን የምንለው ነው። እዚህ ጋር ሽንኩርት አለኝ። ይሄኛው ደግሞ ፓርስሊ ከትፌ ነው። ይሄኛው ቃሪያ ነው። አሁን እዚህ ላይ ከፓርሲሉና ባሮ ሽንኩርቱን ለካቤጁ ለምስሩም ነው የምጠቀምበት ማለት ነው። ስለዚህ እነዚህ ናቸው። ከዛ ኦሊቭ ኦይል አለኝ። ጨው እና ብላክ ፔፐር ጨምርበታለሁ ማለት ነው። እንግዲህ እነዚህ ሁለቱን ግብአቶቹ በሙሉ እነዚህ ናቸው። እንዴት አድርጌ ደግሞ እንደምሰራው አሳያችኋለሁ ማለት ነው። እንግዲህ እዚህ ላይ መጀመሪያ የካቤጄን አደርጋለሁ ማለት ነው። ምድጃ ይለኩሻለሁ። እንግዲህ ዘይት 3 ሾርባ ማንኪያ የሚሆን ያክል ነው የሚያስፈልገው። እንግዲህ በጣም መብዛት የለበትም። ዘይቱ ሲበዛ ሳምቡሳው ላይ ስንጠቀልለው ከላይ ይወጣል። ስለዚህ ለእኔ ይሄን የሚያክል ይበቃኛል ብያለሁ። ትንሽ ሞቅ እስከሚልልኝ እጠብቃለሁ ዘይቱ። ከዛ ሽንኩርቴን ጨምራለሁ ማለት ነው። ዘይቴ እንግዲህ ሞቅ ብሎልኛል። አሁን ሽንኩርቴን ጨምራለሁ ማለት ነው። ይሄ ሽንኩርቴን ትንሽ። ይሄ አሁን የካቤጄ እንደዚህ ቆንጆ ሆኖልኛል። አሁን እንግዲህ የሚቀጥለውን ግብአቶች እያደረግኩኝ ላለው ማለት ነው። መጀመሪያ ይሄ ካሮቴ ጨምራለሁ። ይሄም በደንብ ካዋሃድኩት በኋላ የሚቀጥለውን ጨምራለሁ ማለት ነው። ይቅርታ ቅድም የነጭ ሽንኩርት ፓውደር እጨምራለሁ እና አልነገርኳችሁም፣ አላሳየኋችሁም በስህተት። ስለዚህ የነጭ ሽንኩርት ፓውደሩን እጨምርበታለሁ ማለት ነው። አሁን ለዚህ ለካቤጄ እንደዚህ ሁለት የሻይ ማንኪያ እጨምርበታለሁ ማለት ነው። ለምስሩም እጨምራለሁ፣ ግን አሁን ይሄኛውን መጀመሪያ ለካቤጁ እንደዚህ ጨምሬ ጥብስ አረገዋለሁ ማለት ነው። አሁን ደግሞ እንዳልኳችሁ የባሮ ቅጠሉን የፈጨሁትን ግማሹን ለካቤጁ እጠቀማለሁ፣ ግማሹን ደግሞ ለምስሩ እጠቀማለሁ ማለት ነው። ጨመር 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 ነው የማደርገው፣ ምክንያቱም እዛም ስለ ከሳምቡሳው ጋርም አብሮ ስለሚጠበስ በጣምም ሙትት ማለት የለበትም። ክራንቺ እንዲሆን ጨመር ጨመር እያደረግኩት አለው ማለት ነው። አሁን ይሄ ደግሞ ይኸው ፓርስሊ ግማሹን ነው የማደርገው። እዚህ እሱንም ግማሹን ቅድም ካሳየኋችሁ ማለት ነው። ግማሹን ለምስሩ፣ ግማሹን ለካቤጁ እጠቀምበታለሁ ማለት ነው። በመቀጠል ደግሞ እንግዲህ ይኸው ካቤጄ ጨምርበታለሁ ማለት ነው። እንግዲህ ይህን ጨምሬ ሌላ ቀሪ ቃሪያውና ደረቆቹን ቅመሞች መጨማመር ብቻ ነው የሚቀረኝ ማለት ነው። ያው እንግዲህ እንደዚህ ምር ብሎ ቆንጆ ሆኖልና አሁን እዚህ ላይ እንግዲህ ቅመሞቼንና ጥብስ ነው ያለው። በደንብ እንትን አላለም፣ ውሃ የለውም እንደምታዩት። አያችሁት? ምንም አይነት ውሃ አላወጣ፣ ምንም ዘይት አልበዛበትም። ስለዚህ ይሄን አሁን ጥብስ እንዳለ ቅመሞቼን ጨማምርና አጠፋዋለሁ ማለት ነው። እንግዲህ አሁን ጨው አልጨመርኩም እንዳያችሁት እንግዲህ ቅድም፣ ለምን ውሃ እንዳያወጣብኝ ብዬ ነው።
መጥፈስ ስለፈለክ ጫል ጫማርኩት። ስለዚህ እናንተ የምትፈልጉትን ያክል መጠን እንግዲህ የጨው መጠን እንደየራሳችን ስለሚለያይ ጨውን እናንተ እንደምትፈልጉት አረጋላችሁ። ያው ከዛ በማቀደም እንግዲህ ቃሪያን ጨምራለሁ። እንግዲህ ቃሪያውን እንደዚህ ረዘም አድርጌ ነው። ቃጠል ያለ እንዲሆንላችሁ ከፈለጋችሁ ጨመር አድርጉበት። እኔ ትንሽ ኮስተር ያለው ስለሆነ ካቤት ላይ ደግሞ ኮስተር ሲል ቆንጆ ነው ብያስባለሁ። ስለዚህ ሞር መጨመር ትችላላችሁ። እንዳቃጠል ከፈለጋችሁ ደግሞ ተቀንሱታላችሁ ቃሪያውን ማለት ነው። እኔ እንግዲህ እንዲያቃጥልልኝ ስለፈለኩ በደንብ አድርጌበታለሁ ማለት ነው። አያችሁት እንዴት እንደሚያምር ከለሩ? ምንም ስፕሪንግ ሮል እንደሚሰራው ማለት ነው። እኔ እንደምሰራው ስላረኩት ነው። እንግዲህ ደረቅ ቅመሞቹን ቀደም ያልኳችሁን ሁለት ማንኪያ እንደዚህ እንደ ብዛቱ እያያችሁ ጨምራላችሁ ማለት ነው። እንግዲህ መጀመሪያ ያደረኩት ታይም ነው። ይሄ ደግሞ ኢታሊያን ሲዝኒንግ ነው። ይሄኛው እንደነገርኳችሁ ቬጂቴብል የተለያየ ቬጂቴብል የደረቀ እንግዲህ ለማንኛውም አይነት የቬጂ ስንሰራ ራይስ ምንም ስንሰራ እንጨምረዋለን። በመጨረሻ ደግሞ ኦሪጋኖ አረግበታለሁ። እኔ ኦሪጋኖ ብዙ ነገር ላይ እጠቀምበታለሁ። ቴስቱን እወደዋለሁ። ብዙ ነገር ላይ እጠቀምበታለሁ። እንግዲህ ይሄው እንደዚህ አድርጌ ይሄ ካቤጃችንን ቆንጆ ጥብስ ብሎ ደርሶልና ከለሩ ሁሉ በጣም ያምራል። በጣም ቆንጆ ነው። ዘይትም አልበዛበትም ይሄ ሲጠቀለልና ሲጠበስ ቆንጆ ስናክም እንግዳ ሲመጣባችሁ ከሻይ ጋር ምናምን የሚቀርብ ነው ማለት ነው። እንግዲህ እኔ የካቤጁን እንደዚህ አድርጌ ጨርሻለሁ። አሁን ደግሞ የምስሩን አሳያችኋለሁ ማለት ነው። ይሄ ደግሞ እንደዛው በተመሳሳይ 3 ሾርባ ማንኪያ የሚሆን ዘይት እናደርግና ይሄ ደግሞ ለምስሩ ነው ማለት ነው የማደርገው። ዘይቱ ሞቅ እስከሚልልኝ ትንሽ እጠብቃለሁ ማለት ነው። ዘይቱ ሞቅ ብሎልኛል። አሁን ደግሞ በጣም ሞቅ ብሏል ማለት ነው። ይሄ ደግሞ እንግዲህ ለምስሩ ነው ማለት ነው። ይሄን ደቀቅ አድርጌ ነው የከተፍኩት ሽንኩርቱን። ይሄን ደግሞ አቁላላለሁ ማለት ነው። እንግዲህ ይሄ እንደዚህ እያደረግኩኝ አቁላላታል። ትንሽ በጣም መብሰልም የለበትም። ይሄው የምስሬ ደግሞ እንግዲህ ሽንኩርቴ እንደዚህ ሆኖልኛል። እንግዲህ አሁን በመቀጠል የባርሎ ቅድም ያስተረፍኩትን ግማሹን ጨምረዋለሁ ማለት ነው። የግሪን ኦኒየኑን እሱን ትንሽ እቀላቅልና ሙትት ማለት የለበትም ሲበስል ገልበጥ ገልበጥ ነው እንጂ ሙትት ካለ እንደ ሊጥ ነው የሚሆንብን ውስጡ። ከዛ ቀጥልና ፓርስሊ ጨምራለሁ። እንግዲህ ሽንኩርቱ፣ ግሪን ኦኒየኑ፣ ፓርስሊኑ እንደዚህ ተዋህዶልናል። ከዛ በመቀጠል የከተፍኩትን የፈጨሁትን ቃሪያ ጨምርበታለሁ ማለት ነው። እንግዲህ ቀደም እንዳልኳችሁ ቃሪያ እንደየራሳችን እንደምንፈልገው ነው ጨምረው። ከዛ በመቀጠል ነጭ ሽንኩርት ፓውደሩን ከፈለጋችሁ ፍሬሹንም መጨመር ትችላላችሁ። እኔ እዚህ ላይ ደረቁ ነው የምጠቀመው ስሰራ። በጣም ፍሬሹ ከሆነ ሳምቡሳው ላይ ቃናው በጣም እንትን ይላል ይታወቃል። የነጭ ሽንኩርቱ ፓውደሩ ከሆነ ግን ያን ያክል አይታወቅም። እዚህ አሁን የምስሩን ስሰራ መጀመሪያ ሁሉን ነገር ነው የምቀላቀለው ማለት ነው። ጨምራለሁ
ሳምቡሳ ይሄ ኢታሊያን ሲዝኒንግ ሁለት ማንኪያ ነው ማደርገው ዩዥዋሊ እሱን አደርጋለሁ ይሄ ታይም ነው ታይሙን እሱንም ጨምራለሁ ሁለት ማንኪያ ከዛ ይሄ የቬጂቴብል ቀደም ያሳየዋችሁ እሱም እንግዲህ ሁለት ማንኪያ ነው የምጨምረው ጨምርበታለሁ እዛ ትንሽዬ ብላክ ፔፐር ጨምርበታለሁ ማለት ነው ኮስተር እንዲያደርግልን ከቃሪያው ጋር እሱን ጨምራለሁ ማለት ነው በመጨረሻ ኦሪጋኖን ጨምራለሁ ማለት ነው አሁን ይሄን በደንብ ካዋሃድኩት በኋላ የሚቀጥለው ግብአት ምስሬ ብቻ ይሆናል ማለት ነው ምስሩን እጨምርበታለሁ ማለት ነው አሁን ይሄን እንግዲህ ጥብስ አድርጌ በደንብ እስከሚዋሃድ ድረስ እጠብቀዋለሁ ማለት ነው ይሄ እንግዲህ የምስራችንም እንደዚህ ቆንጆ ሆኖ በስሎልኛል ጥብስ አድርጌዋለሁ አያችሁት ምንም ዘይትም ውሃም ምንም ነገር የለውም ለምን ዘይት ካበዛንበት ቀደም እንዳልኳችሁ ሲጠቀለል ገና ስለሚጠበስ ዘይቱን ይተፋና በጣም እንትን ይሆናል መጥፎ ይሆናል አይመችም ግን አሁን እንደዚህ ጥብስ ብሎ ከተሰራ ግን ምንም ነገር የለውም ጥርት ደረቅ ያለ ቆንጆ ይሆናል ማለት ነው ይሄ እንግዲህ ምስራችን እንደዚህ ጠብስ ብሎ አልቋል አጠፋዋለሁ የካቤጄ እዚህ ጋር እንደዚህ ሆኗል እሱም አጥፍቼዋለሁ እንግዲህ ትንሽ ቀዝቀዝ ሲልልኝ ለምትኩ ስለሆነ ለመጠቅለል ስለማይመች ቀዝቀዝ ሲልልኝ እንዴት አድርጌ ደግሞ እንደምጠቀልለው እንደምጠብሰው ሁሉንም ያው ስቴፕ አሳያችኋለሁ ማለት ነው ይሄው እንግዲህ የምስራችን እዚህ ጋር ቀዝቅዞልን በደንብ ቀዝቅዞልኛል አሁን ወደ መጠቅለሉ ይሄዳለሁ እዚህ ጋር ይሄን ነው የተጠቀምኩት እኔ የሳምቡሳ ነው ራሱ የተቆረጠ ምን ያለ ነው ይሄን ቆርጬ እጠቀምበታለሁ ማለት ነው በዚህ ነው የምጠቀልለው ሰራ ይሄ ራሱ በደንብ ተስተካክሎ የተቆረጠ ስለሆነ በጣም ቀላል ነው ለመጠቅለልም ምንም ማቁራጥም ምን ማለትም አያስፈልገንም እንደዚህ አድርጌ በዚህ እንግዲህ ማጠቅለል ጀምራለሁ ነፋስን እንዳያደርቅብኝ ይሄ በጨርቅ ያደረኩ ያንዳንዱን ያንሳው ተቀልላለሁ ማለት ነው አሁን እንደዚህ ጨርቅ ላይረግና እዚህ ጋር ሊጥ አዘጋጅቻለሁ ትንሽ የዱቄት በውሃ በጥብጭ አዘጋጅቻለሁ ያንሳው ማጠቅለል ነው ማለት ነው እዚህ ዘይቱን በጣም እንትን እንዳይለባችሁ ሲጠበስ ሁለቱን ፒስ ነው እኔ አንድ ላይ ማደርጋው ሁለቱን አንድ አድርጌ አጣጥለዋለሁ ማለት ነው እንደዚህ አድርጌ ይሄ እንግዲህ ያው ሁላችንም እናቀዋለን በተለያየ አይነት የሚሰራል ግን እንደምንፈልገው አድርገን አስቀብተን የምንፈልገውን ያክል እንጨምርና እናስቀባዋለን ማለት ነው እንደዚህ አድርገን እንግዲህ አንዳንድ ይያለን እንደዚህ እንሰራዋለን ማለት ነው በጣም ቀላል ነው ይሄ ደግሞ ራሱ የተቆረጠ ስለሆነ ቀላል ነው ለመጠቅለል ይሄ እንደዚህ ያደረኩ እንግዲህ ሁሉንም ተቀልላለሁ ማለት ነው መጀመሪያ ያው የምስሬንም ተቀልለው ምስሩን ስጨርስ ደግሞ ያው የካቤጁን ተቀጥላለሁ ማለት ነው አሁን ይሄ እንደዚህ አድርጌ እየተቀለልኩ ሄዳለሁ ማለት ነው ይሄው እንግዲህ አሁን እንደዚህ አድርጌ ጨርሻለሁኝ የምስሩን ጠቅልዬ ቆንጆ ሆኖ በደንብ ተጠቅልሏል አሁን ደግሞ የካቤጁን ተጠቀልለና እንግዲህ እንደሚቀጥለው ደግሞ እንሄዳለን ማለት ነው ይሄው ካቤጃችን ደግሞ እንግዲህ በተመሳሳይ ሁኔታ ልክ እንደዛው አድርጌ ተጠቀልለዋለሁ ማለት ነው እዚህ ጋር እንደዛኛው እያደረኩኝ ምንም ለውጥ የለውም አንድ አይነት ነው ይሄኛው ካቤጅ ነው ያ ምስር ነው አጠቃላሉ ምናምን አንድ አይነት ነው የሚሆነው ማለት ነው ይሄን በደንብ ተንበደልኛል ቀስቀዝ ብሏል እንደዛ ያደረኩ ያው አንድ አይነት ነው አጠቃላሉ ምናምን ምንም ለውጥ የለውም
እንደው ለማሳየት ያክል ነው እንጂ አንድ አይነት ነው አጥቴ ይሄ እንደዚህ ያደረጋችሁ በቀላሉ ሳምቡሳ ስንፈልግ በተለያየ ነገር ይሰራል ሳምቡሳ በስጋ በቺክን በስፒናች የፈለጋችሁትን አይነት ቬጂቴብል ያደረጋችሁ መስራት ይቻላል ማለት ነው ለጾም ጊዜ እንደዚህ ቆንጆ ነው እንግዲህ እንደዚህ ያደረኩ በተመሳሳይ ሁኔታ ሁሉንም ጠቅልዬ ጨርሳለሁ ማለት ነው እ ኦኬ ካቤጁንም እንደዚህ አድርጌ ሰርቼ ጨርሻለሁ አሁን እንግዲህ ጻጋ ዘይቴን ያሞኩ ነው አሁን ወደዚያ ቀርበውና እንዴት አድርጌ ደግሞ እንድጠብሽ እንደምጨርሰው አሳያችኋለሁ ማለት ነው ያው ዘይታችን እዚህ ጋር ቴንክ ሞቀውለናል ያ ሞቀውለን እንግዲህ እንደዚህ ያደረኩኝ ጠብሼ ጨርሳለሁ ማለት ነው። ያው እንግዲህ ቆንጆ ነው ጎልደን እንደዚህ ነው እየደረሰልን ነው። እንግዲህ እንደዚህ አድርጌ መጀመሪያውን አውጥቻለሁ እንግዲህ እንደዚህ ያደረኩ ቀጥላለሁ ማለት ነው ሁሉን። ይሄው እንግዲህ እንደዚህ ጠብሼው ሁለቱንም አይነት and ቆንጆ golden crispy unos ደርሶልኛል እንግዲህ እናንተም ሰርታችሁ እንደምትሞክሩት እርግጠኛ ነኝ እሺ አሁን እሱ እንግዲህ እንዴት እንደሆነ ግማሹን ላሳያችሁ እኛ እንግዲህ አሁን መጀመሪያ የምንሞክረው የካቤጁን ነው አያችሁት እንዴት crispy ሆኖ እንደ ደበሰለ ያው በጣም ቆንጆ ነው ቆንጆ ነው ደርሶ በስሎልና ውስጡ ራሱ ቆንጆ ነው ጣሙ እርግጠኛ ነኝ ቆንጆ እንደሚሆን ያው በጣም ቆንጆ ነው እስቲ ቀምሼ ደግሞ ላሳያችሁ በጣም ቆንጆ ነው በጣም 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 ጣፍጣል ዋው በጣም አሪፍ ነው በስሎልናል በቃ ይሄኛው በዚህኛው አልቀል ደግሞ መስሩን ቀምሼ ላሳያችሁ ይሄ መስሩ ደግሞ ቆንጆ ነው ነው በሰለልን ይሄም ሁሉም ቆንጆ ነው እንደው ለመቅመስ ያክል ላሳያችሁ ነው እንጂ ያችሁት እንዴት ክሪስፒ ሆኖ እንደተጠበሰ ይሄም የምስሩ ያው ቆንጆ ነው እዚህ ሁሉም ቆንጆ ነው አልቋል እንግዲህ ሰርታችሁ እንደምትሞክሩት እርግጠኛ ነኝ የዛሬውን በዚህ ጨርሳ እንግዲህ አዲስ ለሆናችሁ ሰብስክራይብ በማድረግ የደወሉን ምልክት በመጫን ሁሌ ፖስት ማደርገው ነገር ይደርሳችኋል ለነባሮቹ ደግሞ ያው ለምታበረታቱኝ ሁሌ ምክር ለምትሰጡኝ እግዚአብሔር ይስጥልኝ እንግዲህ ላይክ ሼር በማድረግ እናንተም ሼር በማድረግ ላልደረሰው ላላየው እንዲደርስልኝ ይሆናል ላይክ ሼር ኮሜንት ማድረጉን አትርሱ እግዚአብሔር አምላክ አገራችንን ሰላም ያርግልን በሚቀጥለው ሌላ ቪዲዮ ይዤ እስከምንገናኝ ድረስ ሰላም ቆዩኝ